ማርቆስ ምዕራፍ 10 እንደዚህ ይላል። ከኢያሪኮ ሲወጣ የጤሚዮስ ልጅ ዕውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የዳዊት ልጅ ኢየሱስ ሆይ ማረኝ ያለ ይጮህ ነበር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ ያለ አብዝቶ ጮኸ። አሳውሮና አድየሽቶ አስለቅሶ ሊያስቀምጥ ከሚፈልግ ዛሬ ማለዳ ገንጥለ ትወጣለህ። ዝም በል ቁጭ በል ጸጥ በል እያለ የሚለን ዛሬ በኢየሱስም ዝም ይላል። ይሄ ሰውዬ ሰው ነው ያመጣና ያስቀምጣዋል። ከዚህ ጋር እንዳትነሳ ይሉታል። ተቀምጬ ላሳያቸው ነው። አይንቀሳቀስም፣ አይነሳም። ስለ አይነ ብርሃን ወገኖቼ፣ ሰርቼ እንዳልበላ አይኖቼ አያዩም፣ ጨልሞብኛል፣ እንደናንተ ወጥቼ መግባት አልችልም። ያው እንደምታውቁት አልተጻፈም፣ ግን ልማኝ ከዚህ ውጭ ሌላ አይችልም። አይነ ስውር ኢየሱስ እያለፈ እንጂ ሰውየው እየለመነ ባለበት ቦታ ላይ ፈውስ አልተካሄደም። ወደ ኢያሪኮ መጡ ነው የሚለው። መጡ ማለት ገና ኮቴ ነው የሰማ፣ ግርግር ነው የሰማ። ምንድነው ዛሬ ግርግር በዛ? ኢየሱስ እኮ እያለፈ ነው አሉት። እንደ ትናንት ነው። እንደ ቅድሙማ ስለ አይነ ብርሃን አልለውም፣ ስለ መብርሃን አልለውም፣ ስለ መድኃኒዓለም አልለውም። እንዳው ብር ስጠኝ፣ እንዳው ለቁርሴ፣ እንዳው ለምሳዬ አልለውም አለ። የሆነ ሰው አይደለም እያለፈ ያለው። ከበደ ነው አላሉትም። አየለ እያለፈ ነው አላሉትም። መሃዲያዶ አሳንያ የመጣው እንግዳ ዛሬ ለየት ያለ ነው። ይሄኛው እንግዳ ለየት ያለ ነው፣ ለየት ያለ ነው። አናናናናናናናናናናናናና እንደ ልማዱ እየፈወሰ እንደ ልማዱ ሊፈታ እንደ ልማዱ እንባ ሊያብስ እንደ ልማዱ ቀና ሊያረግ እንደ ልማዱ ተዘጋው ሊከፍትልህ እንደ ልማዱ እንደ ልማዱ የዳዊት ልጅ ሆይ ማረኝ። ስለ አይነ ብርሃን አይደለም አሁን የሚለው ምህረት። ምናልባት አለ እንዳው የተደበቀ ኃጢአት ሊኖረው ይችላል። ምናልባት የሆነ ነገር እንዳልነሳ እዚህ ጋር ዝም ብዬ እንድቀመጥ ያደረገኝ የሆነ ነገር ይሆናል። ስለዚህ በማገኘው ገንዘብ ይሄንን ምህረት ማገኘው ከሱ እንጂ በገንዘብ አይደለም አለ። ዛሬ በዚህ ማለዳ እንደዚህ ይላለው፣ እኔ አሳውሮና አደሂቶ ሊያስቀምጥ ከሚፈልገው ከዛ ገንጥለ ትወጣለህ። ምን ብሎ አሳውሮና አድየሽቶ አስለቅሶ ሊያስቀምጥ ከሚፈልግ ዛሬ ማለዳ ገንጥለ ትወጣለህ። ዛሬ ገንጥለን እንወጣለን። እስቲ ገንጥዬ እወጣለሁ በሉ። ይ ደስ አይደለም? ገንጥዬ እወጣለሁ በስቲ ረሃጃና ማዳሳና ማዲጋዶር አላባዲያ የእግዚአብሔር ቃል እናነባለን። ማርቆስ ምዕራፍ 10 ቁጥር 48 ላይ እንደዚህ ይላል። ወደ ኢያሪኮ መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሚዮስ ልጅ ዕውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። እስኪ ነበር በሉ። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ነበር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። እስኪ ዛሬ ይጠራኛል በያ። ሄይ እንደዛ አይደለም፣ ይጠራኛል በያ። ኢየሱስም ምን አለና? ቆመና ጥሩት አለ። እውሩንም አይዞ ተነስ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ረሃዲያዶስ ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ፣ እምነትህ አድኖሃል አለው። ወዲያው አየ፣ በመንገድም ተከተለው። ረሃጂና ማዳና ማዳላ ባትሬ ለቤዲያ እጆቻችሁን ከፍ አድርጉ። ዛሬ በዚህ ማለዳ ዝም በል ቁጭ በል ጸጥ በል እያለ የሚለን ዛሬ በኢየሱስም ዝም ይላል። ዛሬ በኢየሱስም ዝም ይላል። ዛሬ እጁን ከኛ ላይ ያነሳል። እግዚአብሔር ሆይ ዛሬ በዚህ ማለዳ በፊትን ጸልያለን። በጌታ በኢየሱስ ስምና ስልጣን ሰማይ ይከፈት። በእኔና በዚህ ሕዝብ ላይ ሰማይ ይከፈት። በኢየሱስ ስም ሰማይ ይከፈት። በኢየሱስ ስም ሰማይ ይከፈት። በኢየሱስ ስም ሰማይ ይከፈት። ሰማይ ይከፈት። ሰማይ ይከፈት። የእግዚአብሔር ቃል እንዳነበብኩላችሁ በማርቆስ ምዕራፍ 10 ቁጥር 46 ላይ ያለውን ክፍል ነው ያነበብኩትኝና ከፍ ብላችሁ ቁጥር አንድ ላይ ይህንን ክፍል ስትመለከቱ እንደዚህ ይላል።
ከዚያም ተነስተ በዮርዳኖስ ማዶ ወደ ይሁዳ አገር መጣ ደግሞ ብዙ ሰዎች ወደ እርሱ ተሰበሰቡ እንደ ልማዱም ደግሞ ያስተምራቸው ነበር ዛሬ እንደ ልማዱ እግዚአብሔር በዚህ መካከለ ያልፋል አሜን ያልፋል አሜን ያልፋል እንደምን እንደ ልማዱ ሊፈውሰን ያልፋል ሊዳስሰን ያልፋል ሊጎበኛን ያልፋል ካይኖቻችን ላይ እንባ ሊጠርግ እስቲ ያልፋል በሉኛ ምን ሊያረግ ዝምበይ ሊለን አይደለም አልቅሺ አንቺ ማልቀስ ነው የሚገባሽ ሊለን አይደለም እንደ ልማዱ እንደ ልማዱ ሊያስተምራቸው ሲቆም ሰው ሁሉ ይሰበሰብ ነበር ወደ ታች ዝቅ ብላችሁ ስትመለከቱ ቁጥር 46 ላይ ይሄ ሰውዬ ሰው ነው ያመጣና ያስቀምጣዋል ከዚህ ጋር እንዳትነሳ ይሉታል ከዛ በኋላ ይቀመጥና ያው እንደምታቆ ተቀምጬ ላሳያችሁ ነው ስላይን ብርሃን ወገኖቼ አይኔ ለኝም ባካችሁ የቁርስ የሆነ ለምሳዬ ለራቴ ያለላል እናንተ እና አንድ ቀን ግን አንድ ነገር ሆነ ኢየሱስ ክርስቶስ ለዘላለም ጌታ ነው ሰውየው ይውላችሁ ሰዎች ናቸው ያመጡትና ያስቀምጡታል አይንቀሳቀስም አይነሳም ስላይን ብርሃን ወገኖቼ ሰርቼ እንዳልበላ አይኖቼ አያዩም ጨልሞብኛል እንደናንተ ወጥቼ መግባት አልችልም ያው እንደምታቆት አልተጻፈም ግን ለማኝ ከዚህ ውጪ ሌላ አይችልም አይነስውር ሰዎች ናቸው አምጥተው እዛ መቀመጫ ላይ የሚያስቀምጡት ወይም ደግሞ እዛ ጥግ ላይ የሚያስቀምጡና እንደነገርኳችሁ የልመናው ቃል በንጉርጉሮ ያሰማል የሰዎችን ልብ በሚነካ ሰዎችን በሚቀሰቅስ የሰዎችን ልብ እንዲራሩለት ከዛም ሳያቁት ኪሳቸውስ ገብተው ብርን ይጥሉለት የሚያረግ ቃልን እየተካካ ሰውየው ያወራል ባካችሁ ወገኖቼ እንደምታውቁት ይያለ ከለታት አንድ ቀን ግን አንድ ነገር ሆነ ዛሬ ማለዳ በኢየሱስ ክርስቶስ ስም ስልጣን እንደዚህ ሆነላችሁ አሜን ሰውየው ኢየሱስ ያለፈ እንጂ እዛ ሰውየው እየለመነ ባለበት ቦታ ላይ ፈውስ አልተካሄደም ምክንያቱም ቃሉ ሲናገርም እንደሚል ተቃላችሁ ወደ ኢያሪኮ መጡ ነው የሚለው አስተማራ አይልም መጡ ማለት ገና ኮቴ ነው የሰማው ግርግር ነው የሰማው ኢየሱስ ባለበት ደግሞ እንደምታቁት ግርግር አለ ውካት አለ ጩኸት አለ ከዛ በኋላ ኢየሱስ ምንም አይነስብ ከዚህ ጋር ሲሰብክም አልሰማንም አናይም መጣ ነው የሚሉት መጡ እየመጡ ነው ያሉት ከዛ በኋላ ምንድነው ዛሬ ያለ ይመስለኛል ምንድነው ዛሬ ግርግር በዛ ምንድነው ዛሬ ኮቴ በዚህ ጋር እና ይናገር የነበረውን ቋንቋ ጸጥ አለና እየሰማ ያለ ኢየሱስ እኮ ያለፈ ነው አሉት አለ እንደትናንት ነው ወይም እንደ ቀድሞማ ስላይን ብርሃን አለለው ስለም ብርሃን አለለው ስለመዳን ያለ ማለለው እንዳው ብርስጠኝ እንዳው ለቁርሴ እንዳው ለምሳይ እንዳው አይን ይለኝ ማለለው ማለ ቀይራለ ቋንቋን ትቀይራለ ወይ ተባባል እስቲ ምክንያቱም የሆነ ሰው አይደለም ያለፈ ያለው ከበደናው አላሉትም አየለ ያለፈ ነው አላሉትም ጣይቱናት ያለፈ አላለም ኢየሱስ እኮ ያለፈ ነው ይመስለኛል አይገርምም ቀድም እኮ ዛጋ ሽባ ተተርትሮ አይገርምም ቀድም እውር ያወራ ነበር ሲያስተምር እኮ እንዲ ይያሉ ይመስለኛል ሰውየው ምንድነው ሲ ኢየሱስ ይያለፈ ነው ሲሉት ስለ ኢየሱስ የሆነ ነገር ሰምቷል ማለት ነው በዚህ ጉባኤ ምን ሰምታችሁ መጣችሁ በዚህ ቤት እግዚአብሔር ምን ሰራ ተባላችሁ እግዚአብሔር ማንን ፈወሰ ማንን አጽናና ማንን አነሳ ማንን ቀባ ምን ሰምታችኋል ዛሬ ማለዳ አንድ ነገር ነግራችኋለሁ ቋንቋ ቀይሩ ልመና ቀይሩ ይውላችሁ የሰው ያንድ ነገር ገባው ስላይን ብርሃን ብለው አይ ያንሳል ስለዚህ አንድ ነገር ልበለው አለ የዳዊት ልጅ ሆይ ማረኝ ስላይን ብርሃን አይደለም አሁን ምለው ምንድነው ያስፈልገኝ ምህረት ምን አልባት አለ እንዳው የተደበቀ ኃጢአት ሊወረው ይችላል ምን አልባት የሆነ ነገር በቃ እንዳልነሳ እዚህ ጋር ዝም ብዬ እንድቀመጥ ያደርገኝ የሆነ ነገር ይሆናል ስለዚህ በማገኘው ገንዘብ ይሄንን ምህረት ማገኘው ከሱ እንጂ በገንዘብ አይደለም አለ ወገኖቼ ከሰዎች በሚናገኘው ሽርፍራፊ ሳንቲም ልንበላን እንችላለን ልንጠጣን እንችላለን ልንለብስ እንችላለን የሆነ ማረፊያ ልናገኝ እንችላለን ነገር ግን የዘላለም ምህረት ልናገኝ የምንችለው ከእግዚአብሔር ብቻ ነው
ዛሬ ማምልኬ ሳልፈውስ ተመለስኩኝ ያላችሁ ያላችሁ ሰዎች አላችሁ ዛሬም ያመለኩ ነበር በጣም እግዚአብሔር ሲሰራ ነበር እግዚአብሔር ሲፈታ ነበር እግዚአብሔር ሲያጽናና ነበር ግን ምንም የለም ግን ከነ ጥያቄ እየተመለስኩ ነው ከነ ችግሬ ከነ ስብራቴ ከነ ለቅሶ እየተመለስኩኝ ነው ያላችሁ ያላችሁ ሰዎች አላችሁ ቋንቋ ከቀየራችሁ ዛሬ መልካም ይሆናል ንግግራችሁን ከቀየራችሁ ለምን መሰላችሁ ሰውየው ትላንትና ከሰው ሊያገኝ የሚችለውን ብቻ ነበር ይጠይቀ የነበረው ይለምን የነበረው ነገር ግን ያን ሁሉ ጊዜ ሲጠይቀ የነበረው ነገር የሱ ነገር የሱ የሆነውን በሽታም ሊሆን ይችላል የሆነ ነገሩን ሊያነሳለት አልቻለም ስለዚህ ሲያይ ስለ ኢየሱስ ሲሰማው ነገር አለ ይመስለኛልና ኢየሱስ ያለፈ ነው የሚለውን ነገር ሲሰማ የዳዊት ልጅ ሆያል ማረኝ የተደበቀ ኃጢአት ሊኖረኝ ይችላል የተሰወረ ነገር ሊኖረኝ ይችላል አንተን በድዬ ሊሆን ይችላል ምናልባት በጨለማ ውስጥ ያለሁት በስራት ውስጥ ያለሁት በቀንበር ውስጥ ያለሁት እስከዛሬ ድረስ ባገኘሁት ነገር ሊፈታ አልቻለም ጥያቄ እንቆቅልሼ ሊፈታ አልቻለም ስብራቴ ሊጠገን አልቻለም ለቅሶዬ ሊቆም አልቻለም በሽታዬ ከላይ ላይ ሊነሳ አልቻለም መድኃኒት ቅሜ ቅሜ ይኸው እስኪ ማረኝ በሉ እጃችሁን ከፍ አድርጉና እግዚአብሔር ሆይ ማረኝ በሉ እስቲ የዳዊት ልጅ ሆይ ማረኝ በሉ እስቲ ሰውየው እየጮኸ ሲል ዝም በል አንተ ደግሞ ዝም በል እስቲ ዝም በል እስቲ ዝም በል ሲሉት አብዝቶ ጮኸ ይላል አንተ ችግር ዝም በል ሲል ዝም እንዳት በሽታ ዝም በይ ሲልሽ ዝም እንዳት ማጣት ግርጣት ችግር ዝም በል ሲል ዝም እንዳት ለምን ሲባል እየጮኸ ያለው ማን ጋር እንደሆነ ከገባ ዝም አትልም ايه سوقا ستتجوا عند عند كده زنبال ليو يتشلالو ايه متى دمو لتبال تتشلاله كان يجوكو يالله ما غانا ايتيكو يالله ما ننو سويو غبطوتا زنبال سيلوت زمالل زاري مفتابت كان زاري برهان يوطالنيا زاري اندنانته مولو هونالو زاري اندنانته رامدالو يولاچو سويو قچبال قالوت بوحالا سوتو يهدالو በፈለጉ ሰዓት መተው ነው ከዛ ቦታ የሚያነሱት አያችሁ ሰውየው ይናፍቅ ነበር መራመድ ይናፍቅ ነበር ማየት ይናፍቅ ነበር እንደ ሰው የሰውን መልክ ማየት ዝምበል ስንቴ ነው በሽታ ዝምበል ያለን ማጣት ዝምበል የሆነ ነገር ዝምበል ዝም አለለም በእስቲ አይ እንደዛ አይደለም ዝምባይ ሲልሽ ዝም አለለም እስቲ ዝም አለለም በያ ለመጸለይ ስንመረከክ እንኳን ካፋችን ቃል እስኪጠፋ ድረስ ለማመስገን ቢሆን ለመለመን ቢሆን ምህረት ለመጠየቅ ቢሆን አፋችን ሊከፈት እስከማይችል ድረስ ተመርከከን እንቅልፍ ጭልጥ ይዘን እግዚአብሔርን ቃል ለማንበብ ቃሉን ስንከፍት እንቅልፍ ምናልባት እኮ እግዚአብሔር በመንበርከካችን ሰዓት እግዚአብሔር ሊጎበኛን ሊመጣ ይሆናል መጥቶም ሊሆን ይችላል ቃሉን ስናነብ በቃሉ ውስጥ እግዚአብሔር አልፎ ነገራችንን ሊሰራኩ መጥቶ ሊሆን ይችላል ነገር ግን ከቃሉ ጋራ እንዳንነካካ ከመንፈሱ ጋራ እንዳንነካካ ምን ያረጋናል እንቅልፍ ይለቀብናል ያዛጋና ፊልም እኮ ለሳ 3 ሰዓት እና ያለ ከሰዎች ጋር ተቀምጠን ብዙ ሰዓት እኮ እንጫወታለን አያችሁ ከፈውሳችን ጋር እንዳንገናኝ ዘምባይ እስኪ ዝም አለልን በሉ ግዴላችሁ መረጋጥ አርጉና ዝም አለልን በሉ እስቲ ሰውየው ዝምበል ሲሉት አብዝቶ ጮኸ ይላል እስኪ ጥያቄን ቀይራለሁ በሉ ንግግሬን ቀይራለሁ በሉ እስቲ ቋንቋዬን ቀይራለሁ በሉ እስቲ የውላችሁ ወገኖች እግዚአብሔር በሚገኝበት ቦታ አንተ አታየኝም አትበሉ እግዚአብሔር ምን ያረጋል አንተ አሰማኝም አትበሉ እግዚአብሔር ምን ይላል ይሰማል እግዚአብሔር ያያል ኢየሱስ ክርስቶስ ለዘላለም ጌታ ነው ሰውየው አብዝቶ ምን አረገ ጮኸ ከዛ የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ሆይ ማረኝ ያለ ጮኸ ይጮህ ጀመር ብዙዎችም ዝም እንዲሉ ገሰጹት መገሰጽ ማለት ምን እንደሆነቃቸው እባክህ ዝም በል እንደው አንዴ እስኪ ዝም በል እሱን እንስማ አንተ እንስማ እንደዚህ እኮ አይደለም ዝም በል አትጮህብን ቁጣ እኮ ነው ቁጣ የተሞላበት ግሳጼ ነው የሚያስተነግጥ ኩምሽሽ ኩምትር የሚያስደርግ አንድ ሰው አንተ ላይ ሲጮህባ አትስቅም አንገትን የምትደፋው ሰውየው በዛ ላይ ማየት አይችልም ልብ አድርጉ ዛሬ ጨለማ በኢየሱስ ስም ይላቅ አሜን ዛሬ ከቤታችን ላይ ጨለማ ይገፈፍ
አሁንም ዳግመኛ ጨለማ ውስጥ እንድንቀመጥ የሚገስጸን ዛሬ ጸጥ ይበል። ጨለማ ውስጥ ተቀመጥ ኤሚል ብርሃን አይወጣል። ይሄ እኮ ነው አትይ። ምክንያቱም ኢየሱስ የሚፈውሰው ይያለ ዝም በል ሲሉ ፈዋሹ ያለፈ ዝም ይባላል። አጽናኙ መጥቶ ዝም ይባላል። ቀና ቀና የሚያረገ መጥቶ ዝም በል ከሰጹት። እሱ ግን አብዝቶ ጮኸ። ወገኖች ያልተጎበኛችሁም አልተፈወሳችሁም፣ ዛሬ ግን መልካም ይሆናል። አሜን። ዛሬ ግን ገንጠለን እንወጣለን። አሜን። ምን አልኳችሁ? ሰውየውን አሳውሮ አደህይቶ ለማኝ ሊያረጋው የሚፈልግ መንፈስ እኮ ነው። ጥያቄን ቀየራለሁ በል እስቲ። ከዛ ምን አለ ኢየሱስ? ቆመ ይላል። ጥሩት ሲል ሰውየው ምን ብሏል? ርቋል። አንተ ሁሉን ገርካ አይደል? ርቀ ብትቀመጥም እግዚአብሔር አንተን ድምጽህን ይሰማዋል። ሰውየው እዛ ቀድም እንዳሳየዋችሁ ተቀምጦ ነው ይጮህ የነበረው፣ ይለምን የነበረው፣ የዳዊት ልጅ ሆይ ማረኝ ይላል። አብዝቶ ይጮህ የነበረው በተቀመጠበት ነው። ኢየሱስ ግን ድምጹን ሰምቶ ምን አረገ ይላል? ቆመ። ማስቆም ትፈልጋለሽ? ሌላውን ሲፈውስ፣ ሌላውን ሲዳስስ፣ ሌላውን ሲባርክ እያየሽ ከመጥተጂ ዛሬ አስቆሚው። ቀይርና አስቆሚው ዛሬ። ቀይርና አስቆመው ዛሬ። ሌላውን በፈወሰበት በዛ ወጅህ እንደ ልማዱ አንተን ይፈውሳል። ሌላውን ሲባርክ ባየህበት በዛ ወጅህ አንተን እንደ ልማዱ ይባርካል። ሃሌሉያ። ከዛ ኢየሱስ ምን አረገ ይላል? ቆመና እስኪ አንዴ ጥሩት እንዴ አልክ? እውር እኮ ነው። አዎ ጥሩት እንዴ። አያይም እኮ። አዎ ጥሩት። አልተጻፈም ግን ያው እንደዛ ነው። ከልካይ ስላለ እኮ ነው። ጥሩት እንዴ። እዛ ጋር ሄደ። ጥሩት አንተ ከበደ እኮ አይደለም ጥሩት ያለው እውሩን ማያየውን ለማኙን። አዎ ጥራው። ዛሬ ይጠራሃል፣ በስም ይጠራሃል። አልታወቅም እኔ እኮ ምን ዳ እኔ ምን ሰፈሬ ምን አትበል፣ ግድ የለህም ዛሬ ይጠራሃል። ከጎን ያለው ንካውና ዛሬ ይጠራሃል በልልኝ እስቲ እባክህ። ይሄ ግድ የለህም ነካ አድርገው፣ ጎሸም አድርገው፣ በደንብ አድርገህ ዛሬ ትጠራለህ። ምንም ርቀህ ብትቀመጥ ትጠራለህ ዛሬ የራክ ቢመስል ሊደርስልህ በማይችል ሁኔታ ውስጥ እዛ ጥልቅ ውስጥ ያለ ጣልክ ቢመስል ጥሩት። እስኪ እሷን ጠጠሪያት ምናምን እስኪ ጠራለሁ በያ። ግድ የለሽም እጠራለሁ በያ። ጥሩ እንዲ እውሩን። አዎ ይሄ ቡትቱ ለብሶ እዛ ጋር ስለመብርሃን ምናምን። አዎ አጠገቡ እኮ እያጋፋ ያላለ ታውቃለህ። ከመነሻ እስከ መድረሻው እዛ እስካለበት ድረስ ተከትሎት የመጣ ህዝብ አለ እኮ። ግን ሰውየው በልመና ተቀመጠውን ሰውዬ ጥሩት፣ የት ነው ያለህ ወንድሜ? የኔ የተቀመጥሽ ህይወቴ ጥሯት ዛሬ ይባልልናል። እዛ ጨለማ ውስጥ ያለችውን ጥሪያት ዛሬ። እስራት ውስጥ ያለችውን ጥሪያት ዛሬ። በለቅሶ ውስጥ ያለችውን ጥሪያት ዛሬ። አንካሳ የሆነችውን ጥሪያት ዛሬ። እሱን አዎ እሱን መልካቸው አያምርማ፣ ለማኞች አያምርም፣ ይሸታሉዋ። አለባበሳቸው ቆሻሻ ነዋ፣ አቀማመጣቸው መንገድ ዳር ነዋ። መንገድ ዳር ቆሻሻ ቦታ ያማረ ልብስ አለበስክም። ግድ የለም ኢየሱስ ውስጥን ያያል። አጠራርህን ያየዋል። ንግግርህን ያየዋል። የተቀመጥክበትን አለባበስን ምናምን አይደለም እሱ አይደለም አጠራርህን። አባ ስትለው እነሆኝ ይልሃላ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቆመና ጥሩት አለ ይላል። ከዛ በኋላ ይገርማችኋል፣ እነዛ ዝም በል ሲሉት የነበሩ ሰዎች አይዞ ይጠራሃል። አንተ በኢየሱስም ዛሬ ማለዳ ሲከለክሉሽ የነበሩ እጆች አሁን እየመሩ ያደርሱሻል። ዝም በል ሲሉት የነበሩት እኮ ናቸው። ባጠገቡ ሆነ ጸጥ በል ሲሉት የነበሩት፣ ሲቆጡ የነበሩት፣ ሲገስጹት የነበሩ ላንሳ ጋር አንዴ እስኪ እና እነዛ እጆች የገፉክ፣ እነዛ እጆች የደለቁክ፣ እነዛ እጆች ያስጎነበሱ፣ እነዛ እጆች ባንተ ላይ የጠነከሩ፣ እነዛ እጆች ያነሱሃል። ለምን ሲባል ርቀ ከተቀመጥክበት ከዛ ስፍራ ያቀርበዋል። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ኢየሱስ ምን እንዳለ ታውቃላችሁ? እኔ በነገራችን ላይ የእግዚአብሔርን ቃል ልናገር በእግዚአብሔር ጉባኤ ስቆም ከበፊቴ ከኔ ፊት ይቆሙ ሰዎች የእግዚአብሔርን ቃል ያወሩታል። ይኸው ለፓስተር እየነገርኩት ነበር። የእግዚአብሔር ሰው
ያችን ሴት ምን እናርግላት አለ አይደል ያሰው ይሄው የመንፈስ አንድነት በዚህ ጉባኤ ያለ መንፈሱ አንድ ነው ኢየሱስ ጌታን የገረመኝ ነበር የእግዚአብሔር ሰው ሲናገር ሰምታችሁታል እና ምን እንዳደርግልት ወዳለ ሲለው እንዴ ብር አይደለም አለ አይዘንድ እስኪ አይዘንድ በሉ እስቲ አይዘንድ በሉ ይኸውላችሁ ይሄ ሰውዬ ሰዎቹ በሚያመጡት በሚያስቀምጡት በሚያስኬዱት ቦታ ነበር ይሄደ ነበር ምናልባት የሚያደናቅፍ እንኳን ቢሆን እያደናቅፉ ነው የሚያስኬዱት እያየህ ግን እንዴት ትደናቅፋለህ ዛሬ በኢየሱስ ክርስቶስ ማየት ይሆነልን አሁን ይሄኛው አይናችን ሳይሆን መንፈሳዊ ዓለማችንን ማየት የምንችልበት የመንፈሳዊ አይናችን ዛሬ በዚህ ማለዳ በኢየሱስም ይከፈት በኢየሱስም ይከፈት ይሄኛው ማለም ጨለማ ነው ይሄኛው ዓለም ጨለማ ነው ለናየው ማንችልም በዛውኛው አይናችን ማየት ካልቻለን ሊያሳየን የሚችለው ሀዘን ነው ጉስቁልና ችግር ማጣት ንጣት ግርጣት በመንፈሳዊ ዓለም ላይ ግን ማየት ስትጀምር ከፍ ብለህ ስለሆነ የምታየው ችግር አይታየህም ሰው የራባን ታይርብህም ለምን ሲፋል በመድረበዳ ውስጥ ሆነ አንተ እግዚአብሔርን ስታመልክ ሰዓት በላ ትጠግባለህ ሰው የራበው የበላኩ የራበው ነው አንተ ግን በመንፈሳዊ ዓለም ላይ አይነ ስለተከፈተ ሰው ራበን ስለ አንተ አትርብም ለምን ሲፋል ይሄን የህይወትን ጀራ ትበላለህ የህይወት ውሃ ትጠጣለህ እኔን የበላ አይራበም ነው መጻፍ የሚለው እኔን የጠጣ ምን አይልም አይጠማም አይደል ስለዚህ ሰው ርቦኛል ሲል አንተ አትራብ ሰው ጠምቶኛል ሲል አንተ አትጠማ ኢየሱስ ክርስቶስ ለዘላለም ጌታ ነው እስቲ ዛሬ አይኖቻችን ይከፈቱ እስቲ አይኔን ክፈተው በሉ ዛሬ አንተ ምታየው ማየት እንድችል አይኔን ክፈተው በሉ እስቲ እግዚአብሔር እኮ በማይታየው ዓለም ላይ አንተ በማታየው ዓለም ላይ እሱ ግን ያይልህና ተፈውሳል ስለ አንተ በሽታውን ያየ ያኛውን መስማት አትችል ለምን ሲባል ሚታየው ይሄኛው ነው ዛሬ የማይታየውን ዓለም ማየት ይሆነልን አሜን የሚታየውን ዓለም ሳይሆን የማይታየውን ዓለም የምናይበት የአይን መከፈት ዛሬ በዚህ ማለዳ ያገኛል አሜን ገብታችኋል ኢየሱስ ክርስቶስ ጌታ ነው አሜን ሰውየው እንጀራ አላጣ ሰውየው ውሃ አላጣ ሰውየው ይቆሸሽ እንጂ የሚለብሰው አላጣ መኖሪያ ምንም ይሁን አላጣም ነገር ግን አንድ ነገር አጥቷል ምን ሲባል ብርሃን በቀን የጨለመባችሁ ሰዎች አላችሁ ቀን ብርሃን ሆኖ ለእናንተ ጨለም ያለባችሁ መውጫው መግቢያው ግራ የገባችሁ ተስፋ የቆረጣችሁ በዚህ ጉባኤ አዳዲስ ሰዎች ብትኖሩ ጌታ ኢየሱስ ክርስቶስን እንደግል አዳኝ አድርጋችሁ ያልተቀበላችሁ እንዴት አርጌ ነው ይሄንን ዘመን ማልፎ ብላችሁ የምትመላለሱ እስኪ ዛሬ እንደው ምን እንደሚሉ ልስማችሁ በላችሁ እንኳን የመጣችሁ በዚህ ጉባኤ ብትኖሩ ዛሬ የምስራች አለኝ በጨለማው ዓለም ላይ ብርሃን ይሁን ያለው እሱ በዚህ አለ ኢየሱስ ክርስቶስ ለዘላለም ጌታ ነው እና ይሄን ሰውዬ ርቆ ተቀምጦ ነበርና ንግግሩን ስለቀየረ አስጠጉልኝ እስኪ አምጡታል ወደዚህ አምጡልኝ ልክ ስትቀርብ ትጠየቃለህ ምትጠየቀው ስለ እንጀራ አይደለም ስለምትበላው ስለምትጠጣው ስለምትለብሰው አትጨነቁ አይደል መጻፍ የሚለው ስለዚህ እሱን አይጠይቅህም እንደ ይሸገረን እኮ ያውቃል ግን እንደው እስኪ ምንድነው የምትጠይቀኝ እኔን ይላል ጌታ ዛሬ ጌታ ባጠገባቸው ነው ምን ላደርግልሽ ትወጃለሽ ቢል ምን እንደምትጠይቂው ምንድነው የምትለምነው እስቲ አይዘንድ በሉ ምክንያቱም እግዚአብሔር ላንተ ያየልህን ማየት ካልቻልክ በእግዚአብሔር ቤት መመላለስ ድካም ነው እውነቴን እኮ ነው የምነግራችሁ እግዚአብሔር እንደሚባርክ እግዚአብሔር ዘመን የልምላሜ እንደሆነ እየነገረ አንተ ተስፋ ቆርጠ ሰው ባስቀመጠ ቦታ ከተቀመጥክ ተስፋ የለም ነግራለሁ እግዚአብሔር አንተ የብዙዎች አባት ነህ ያለ አንተ የብዙ አንቺ የብዙዎች እናት ነሽ ይላል እኔ አንድ ይለኝ እንደ አብርሃም እምትሉ ከሆነ ከተቀመጣችሁበት ድንኳን ወጣችሁ እሱ ያየላችሁን ማየት ካልቻላችሁ ይሄኛው አይንማ ተውት አፈር ነው ማየት አይችልም ያኛውን አይን ዛሬ እግዚአብሔር ብርግድ ያርገው እሱ ያየልንን ይውላችሁ እግዚአብሔር ሁኔታን አይቶ አይናገርም አይደል ግን እግዚአብሔር ራሱን አውቆ ራሱን አይቶ እናንተ ላይ ሲያየውን ነገር ያያል ያ ያየውን ነገር ሲነግራችሁ እንዴ እኔ አረ ምን ነው ነገር የለም እግዚአብሔር ባንተ ሰራለሁ ባንተ አደርጋለሁ ባንተ እንደዚህ እሱ ያየውን ነገር እኮ ነው ሚነግረን እኛ ግን ማየት አንችልም ለምን ይሄኛው ዓለም የሚያሳየን እንደነገርኩት ችግር ነው ዛሬ ችግራችንን ጠርገን የምንጠልበት መንፈስ ያገኛል አሜን ከችግራችን በላይ ከፍ ምንልበት
ከሁኔታዎቻችን በላይ ከፍ ምንልበት የእግዚአብሔር እጅ በላያችን ላይ ይሁን የእግዚአብሔር ኃይል በላያችን ላይ ይሁን ኢየሱስ ክርስቶስ ለዘላለም ጌታ ነው እና እንደነገርኩት ጥሩት ካለ በኋላ ምን ላደርግልህ ተወዳል ምን ተወዳል እንደው ግድ የለህም ዛሬ ምን ላደርግልሽ ምን ልስጥሽ ፍራንክ ጥያቄ አይመልስም ጭንቀት አያስወግድም የተሰበረ ልብ አይጠግንም እንባ አያብስም አይፈውስም ከተቀመጥንበት ጨለማ አያወጣንም እናንተ ዛሬ ግን በኢየሱስ ክርስቶስም ገንጠላን የምንወጣበት የእግዚአብሔር ብርሃን በእኔና በእናንተ ላይ በኢየሱስ ስም ይብራ አሜን በኢየሱስ ስም ይብራ አሜን በኢየሱስ ስም ይብራ አሜን ከዛ በኋላ ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው እውሩም መምህሮ አይዘንድ አለው ኢየሱስም ሂድ እምነትህ አድኖሃል አለው ወዲያው አየ በመንገዱም ተከተለው ተቀመጠ አይል ተመልሶ ተቀመጠ አይል ተመልሶ ለመን አይል ተመልሶ አለቀሰ አይልም ተመልሶ ታስሮ ተቀመጠ አይልም ዛሬ በኢየሱስም እናያለን ተከተለን እንወጣለን እስቲ አያለው እከተለዋለሁ በሉ አረ እንደዛ አይደለም አያለው እከተላለሁ በሉ እስቲ የሁላችሁ ቀደም ያመጡትና ያስቀመጡት ሰዎች ሲመጣ ሰውየው የለም ለምን ሲባል ሄዷል ከፈዋሹ ጋር ሄዷል ከአዳኙ ጋር ሄዷል አአ አስቀምጣ ነው የት ሄደ እንጃ ሄዷል በኢየሱስ ክርስቶስ ማለዳ እናንተን ያዩአችሁ ሰዎች ስትመለሱ አያዩአችሁም ለምን ሲባል ሄዳችኋል አድራሻ ቀይር ያለ በሉ እስቲ ወይኔ እንደዛ አይደለም እስቲ አድራሻ ቀይር ያለ በሉ ሰውየው እኮ ሌላ ጊዜ እዛው ያገኙታል እንትና ፈልገ እዛ ታገኛታለ ተብላቾ ተው ወይም ሲባል ሰምታቾ ተው እዛ እንትና ጋር አጣፋም እኮ ከተላለ በሉ አይቼ ከተላለ በሉ አይቼ ከተላለ በሉ ገብታቸዋል እባካችሁ የሆነ ነገር እንዲገባ ፈልጋለሁ እንዲገባችሁ የሆነ ነገር ፈልጋለሁ ለምን መሰላችሁ የተቀመጠ ሰው ያቋል በጨለማ ውስጥ በሐዘን ውስጥ በጉስቁልና ውስጥ በትካዜ ውስጥ በማጉረምረም በስራት ውስጥ የተቀመጠ ሰው ያቋል ብርሃን ይናፈቀው ሰላም ይናፈቀው ሳቅ ይናፈቀው ደስታ ይናፈቀው ጤንነት ይናፈቀው ሰው ሲፈወስ ያቋል አምልኮ እንኳን ይለያል ይገርማቸዋል አሃ የተፈታ ሰው እንደ ታሰረ ሰው እንዴ ነው የሚያመልከው እንዴ እንደ ተፈታ አንበሳ ነው እንጂ የሚዘለው አንተ ብትፈወስ ለምትላ እንባህ ብታበስ ለምትላ አሃ በቃ ፈውሰኛል አመሰግናለሁ ብሎ አልተቀመጠም የእስራኤልም ደለው ቢከተል ከዛ በኋላ የሚመግበው ሰው የለ የሚያኖረው የሚያስተዳድረው ሰው የለ ይሄ ሰውዬ ነገር ግን ተከተለው ሲከተለው ምን እንዳደረገ ታቀላችሁ ከመከተለው ፊት ና ሲባል ጥሎ ነው የሚለው እንግዲህ አስቡ ኢየሱስ እስከሚመጣ ድረስ የሰበሰበው ገንዘብ አለ ይደራረባቸው ነገሮች አሉ ጥሎ ነው የሚለው ዛሬ እስኪ ጥዬ እነሳለሁ በሉኛ አይ ግዴላችሁም አጠገባችሁ ሆነ የሚሰማ አንድ አካል አለ አትነሳም የሚል አትፈታም አትጽናናም አትወጣም አትባረክም የሚል አንድ አካል አለ እሱ ደግሞ ይሰማቸዋል ስለዚህ አፋችሁን ክፈቱና አንድ ነገር ተናገሩ እስኪ ጥዬ እነሳለሁ በሉ ወይኔ ወይኔ እንደዛ አይደለም ጥዬ እነሳለሁ ተስተነሳ ቤት ይነሳል ትዳር ይነሳል ቢዝነስ ይነሳል ጤና ይነሳል ሰላም ይነሳል ባንተ ምክንያት ሀገር ራሱ ትነሳለች ሃሌሉያ አሜን ነው ወይ አንተ አዝነህ ስትቀመጥ ሀገር ደስ የሚላት ይመስላል ቤተሰብ ደስ የሚለው ይመስላል እናት ደስ የሚላት የምትስቅ ይመስላል ወይ ባለቤት ደስ የሚላት ይመስል ልጆች ደስ የሚላቸው ይመስላል አንተ ስታለቅስ አንተ ያልጋ ቁራኛ ስትሆን አንቺ ስትሆኚ አንገት ስትደፊ ስታቀረቅሪ ከጓደኞች በታች ስትሆኚ ቤተሰብ ደስ የሚል ይመስልሻል እስቲ አይልም በሉኛ አይልማ ዳይልም ዳይልም ዴ ተውን ጃይልም አይልም ባንተ መነሳት ትውልድ ደስ ይለዋል አሜን ወ እግዚአብሔር ፈወሳት ይገርማል ባንተ ምክንያት እግዚአብሔር ይከብራል ዋው ካልጋ ላይ እሷ ተነሳች አይኗ በራ ስራቷ ተበጣጠሰ አይገርማችሁ ባንተ ምክንያት ወይኔ የት ይደርሳል ብዬ ስል እንደዚህ ሆኖ ቀረ ያላችሁት ሰው የለም ታዲያ ያን ሰው እግዚአብሔር መጥቶ ሲጎበኘው
እኔ አሰብኝ ነበር ትላላችሁ እንዴ እንዴ እግዚአብሔርን እንዴት እንደምታመልኩ ራሱ ነው ፎርሙላ ነው የሚጠፋባችሁ እንዴ ቋንቋ ነው የምታጡት እናንተ ንገራችሁ መከተል አይደለም ሌላም ትላላችሁ ሰውየው ናይ ለሃል ሲሉት ጥሎ እንዴ ቀደም የሰበሰብከው እንትና 500 ብር 100 ብር 50 ብር ይሰጣን ጥላ አረ ተውት ለምሲ ባለ አዳኝ ነው ፈዋሽ ነው ለማኝም ያደርግ አይደለማ ሰርቼ እንድበለ ብርሃን ይሰጠኛል አየ ሙሉ ሰው ያደርገኛል እኛው ስንት ጊዜ ኪሴ ገባ ስንት ጊዜ እጄ ገባ ስንት ጊዜ ቤቴ መጣ ነገሬን አልቀየረም ተውት የውላችሁ ምን እንዳለ የውላችሁ ልንገራችሁማ ልንገራችሁ የውላችሁ እንደዚህ ተቀመጠ ሰው ይጠራሃል ሲባል እንዴት እንደሚነሳሰባችሁታል እዚ ላይ ምደራረቡታን ያው ታቃላችሁ ኢትዮጵያ ስለሆነን ብዙ ለማኞች ባገራችን አለ የሰበሰበው እዚ ጋር ፎቶ አለ አሁን ደግሞ በሙዚቃ ማለ አይደል እጅ ትንሽ ነገር ትቀመጣለች በውድም ተናል የምትገዛው እንግዲህ በሱ አቅም እሷም አለች ሲነሳ እንዴት እንደሚነሳሳባችሁ ታ አረባከ ገደለ ዲያተ ታውት አረያኛው ነው ሳራቶቶ ለምን አይፈየደልኝማ አይጠቅመኝማ አይረባኝማ አሁንም ይረባኝ መጥቷል አሁንም ይጠቅመኝ መጥቷል አሁን ቀናም ያረጋኝ መጥቷል አሁን ሙሉም ያረጋኝ መጥቷል አሁን እንደሰው ሰው እንድሸት የሚያረጋኝ መጥቷል አሁን ዝምባል የሚለኝ አይደለም አሁን የመጣው የሚገስጸኝ አይደለም አሁን ድምጽ አስጠልቶኛል የሚለኝ አይደለም የጠራኝ ፈዋሽ ነው የጠራኝ አዳኝ ነው የጠራኝ ቀናም ያረጋኝ ነው የጠራኝም ባይል ያብሰው ነው የጠራኝን ቆቀልሽ ሊፈታ ነው የጠራኝ እሱ ልዩ ነው አንተ ምነካ ከበደ መሰለህ እንዴ አንተ ምነካ አየለ መሰለህ እንዴ አንተ ጣይቱ መሰለህ እንዴ 50 ብር 100 ብር ያጅች ፓሰን ታት አረባ ከግዴለህም እንዴ ከቅድም ጀምሮ ሲሰበሰብ እንዴ ላንቃ እስኪ ሰነጠቅ እንዴ ለእንዴ ተው እንጂ ያዝ አርጋቸውና ሂድ ባይሆን ተው ከሱም ይበልጥ መጥቷል ከዚህኛውም ይበልጥ መጥቷል አረ መጥቷል አባ መጥቷል እሱ መጥቷል የኔ ወዳጅ መጥቷል የኔ ቆንጆ መጥቷል ይኸው ሲፈውስ ያለ ጠባሳ ወር አናናናናናናናናናናናናና እንደ ልማዱ የፈወሰ እንደ ልማዱ ሊፈታ እንደ ልማዱ ባለብስ እንደ ልማዱ ቀና ሊያረግ እንደ ልማዱ ተዘጋውን ይከፍትል እንደ ልማዱ ሰው ሊያረግ እንደ ልማዱ ማሃዲያዶ አሳንያ ራሃቲ ናዲጋዶ ባራላ አንተ ያው ነግራሃለሁ ሃሌሉያ የመጣው እንግዳ ዛሬ ለየት ያለ ነው ይሄኛው እንግዳ ለየት ያለ ነው የዚህኛው መጣጥ ለየት ያለ ነው
ለእግዚአብሔር ክብር ይሁን ለእግዚአብሔር ክብር ይሁን እንደገና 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 ኢየሱስ ክርስቶስ ለዘላለም ጌታ ነው ክብር ለኢየሱስ ይሁን ክብር ለጌታ ይሁን ጠቅላላ ሳረገው እንደቆምን አንደኛ ጥያቄያችንን ንግግራችንን እንቀይራለን ሁለተኛ ከራቅንበት ወደ ጉያው እንጠጋለን እንጠጋለን ያን ጊዜ እንጠየቃለን ስንጠየቅ የጠየቅነው ይደረግልናል ኢየሱስ ክርስቶስ ለዘላለም ጌታ ነው ከዛ አድራሻ እንቀይራለን በሙሉ ኃይል ተከተለን እንሄዳለን እስከት እስከ ጽዮን እስከት እስከ ጽዮን ተከትየው እሄዳለሁ በሉስቲ ጀምሬ በመንገር ላይ አልቀርም በሉስቲ ክብር ለኢየሱስ ይሁን እግዚአብሔር ዘመናችሁን ይባርክ ቤታችሁን ይባርክ ትዳራችሁን ይባርክ ጤናችሁን ይባርክ መውጣት መግባታችሁን ይባርክ ልጆቻችሁን ይባርክ ስራችሁን ይባርክ የተዘጋ ደጃችሁ በኢየሱስም ይከፈት እስራታችሁ በኢየሱስም ይበጠስ ጥያቄያችሁ በዚህ ማለዳ ይመለስ እንደ ልማዱ ሲመጣ ያገኛችሁ እንደ ልማዱ ሲመጣ ይፈውሳችሁ እንደ ልማዱ ሲመጣ እስራታችሁን ይበጠሰው እንደ ልማዱ ሲመጣ አይናችሁን ይክፈተው እንደ ልማዱ ሲመጣ ደጃችሁን ይክፈተው በራችሁን ይክፈተው ጥያቄያችሁን ይመልሰው ቀንበራችሁን ይስበረው ሃሌሉያ